ልጸልይልሽ። እሺ፣ ጊዜ የደረሰው የኔ ነው በይ እስቲ። ጊዜ የደረሰው የኔ ነው። የኔ ጊዜ ደርሷል በይ እስቲ። ሰይጣን ስማ በይ እስቲ። ሰይጣን ስማ። አታገኘኝም በይ እስቲ። አታገኘኝም። ይኸውልሽ፣ አላስፈላጊ የሆነ ከበባ እንደዚህ ዙሪያሽን ከቦ ነው ማየው። ያን ከበባ እግዚአብሔር ሲበትነው ነው ማየው። እስቲ አንድ ሰው ጮሆ ተበተነ ይበል እስቲ። በልብሽ ውስጥ በጣም ትልቅ ህልም አለ። በጣም ትልቅ ምኞት አለ። ዙሪያሽን ታይና ደግሞ የምትመኘው ምኞት ያለም በውስጥሽ የምታለሚው ህልም ዝም ብሎ ይመስልሻል። ዙሪያሽን ሁኔታዎችን ስታይ እግዚአብሔር ግን እንደዚህ በላታለኝ፣ የአዳማን ስም የኢትዮጵያን ስም ከሚያስጠሩ ሴቶች መካከል አንዱ አድርጌ አስነሳታለሁ አለ። አሜን። የሚያምን ሰው ጮሆ አሜን ብሎ ይውሰድስ። እየሰማሽኝ ነው? አሜን። የአዳማን ስም የኢትዮጵያን ስም ከሚያስጠሩ ሴቶች መካከል አሁን ዛሬ የምነግርሽ ትንቢታዊ ቃል አንቺን ወስዶ የሆነ ጫፍ ላይ ያስቀምጥሻል። ይህን ትንቢት ለእኔ ብሎ ያመነ ሰው ጮሆ አሜን ብሎ ይውሰድ። ይኸውላችሁ፣ ስሙ። አንዳንዶቻችሁ ሰፈር አያውቃችሁም አይደለ? ጎረቤት አያውቃችሁም አይደለ? ዛሬ ማለት ነው። እየሰማሽ ነው? የምነግርሽ ትንቢት ሀገር እንዲያውቅሽ የሚያደርግ ትንቢት ነው። ድንገት ማለት ነው አንድ እጅ መጥቶ አንቺን ረጅም ተራራ ላይ ወስዶ ሲያስቀምጥሽ እያየሁ ነው ያለው። አሜን። አንቺ የአዳማን ስም የኢትዮጵያን ስም የምታስጠሪው ወይ በዝማሬ ወይ በትንቢት ወይ በምናምን አገልግሎት አይደል፣ በአርት ነው። እኔ ማይሽ አንተ ባትደርስልኝ ባታይኖረ አይዞ ያለኝ ሰው ድንገት ድንገት ተሰብረ ባበቃ ነበር እዚያ ላይ የኔስ ታሪክ አዋጅ ባይሻር የሞት ባንተ ባምላኬ ባበቃ ነበር እዚያ ላይ የኔስ ታሪክ አዋጅ ባይሻር የሞት ባንተ ባምላኬ ሰው አለኝ አይደለም ያልኩት ጌታ ነው እኔስ ያስኩት። እሺ፣ በምን አልኩሽ? በአርት አርት። ይሄ ነገር ውስጥሽ አለ? አረ በደንብ እኔ አንቺን ማየው ወይ በዝማሬ ወይ በነብይነት ወይ በምናምን አይደለም፣ በአርት የአዳማ ይኸውልሽ፣ የአዳማን ስም ከሚያስጠሩ እችን ቀን እንዳትረሻት። አሜን አሜን። አጠገባችሁ ያለውን ሰው እቺ ቀን በህይወት ባለውለታ ትሆናለች፣ በደንብ እንዳትረሳት ያዛት። አንድ ያመነ ሰው ካለ ጮሆ አሜን ሲል ይሆንለት። አንዳንዱ ይኸውልህ፣ የሚገርም ነው። ዛሬ ደግሞ ለየት ያለ ድምፅ ነው። አንዳንዱ በአገልግሎት ነው፣ አንዳንዱ በሀብት ነው፣ አንዳንዱ ደግሞ በፖለቲካው ነው፣ አንዳንዱ በሆነ ብቻ በሆነ አቅጣጫ እግዚአብሔር በእናንተ ከፍ ይልባቸዋል። አሜን። ያንቺ ነገር ለብዙ ሰዎች ቀልድ ነው የሚመስላቸው። እውነት ነው፣ እውነት ነው። አይገባቸውም። ለሰዎች ብቻ አይደለም፣ ለቤተሰብሽ ጭምር አይገባቸውም። አዎ፣ አይገባቸውም፣ አይገባቸውም። ቀልድ ነው የሚመስላቸው። ያንቺ ቤተሰብ እዚህ አለ? አለ፣ እናቴ ያለች ነይ እስቲ። እናቷ እየሳቀች ነው። ማይክ ማሚ፣ ለምንድን ነው የሳኩት? አይ በቃ ሁል ጊዜ ስኔ ስናገራት እንዲህ ስለምትሆን፣ አዎ እኔ ወደዚህ ያስገባዋት ካርቱም ማስወጥቼ ወደ ጌታ እንድትሆንልኝ ነበር። ሀርት ላይ ከዚህ በፊት በማለዳ ኮከብ ተሸልማለች። እሺ እኔ ሀርቱን አልፈለግኩትም። ትብብ ልጅ ወደ መጥፎ ነገር ትገባብኛለች ብዬ አስወጣሁ። ወደ አንድ እሷ ብቻ ስለሆነች ሳስቼ አልፈለግኩም። በቃ እየሳሳሁ ወደ መጥፎ ነገር የምትገባ መስሎች ወደ አርት ውስጥ ኢየሱስን ይዛ ትገባለች እሷ። ጩና አሜን በልባክስ። የሚገርም ነው። እኔ አሁን በመንፈሳ የአንቺ ነገር እንኳን ለሌላው ሰው ለቤተሰብሽ እንኳን ቀልድ ጨዋታ ነገር ነው የሚመስለው። እስቲ ማሚ ትክክል ነው፣ እንደዛ ነው። ቀልድ ጨዋታ ነው የሚመስልሽ። ዘርበይ ባክሽ አንቺ ነገር እያለን ሁላችንም እናጥላላታለን። ሁላችሁም ሞተ የቀረውን አይደለም ማመልከው፣ ከሞት የተነሳው ኢየሱስ እዚህ ነው። መቃብሩ ሲታይ አሁንም ባዶ ነው። እኔ የማመልከው ኢየሱስ ነው። ይሄ ነው ይሄ ነው የማመልከው
ክብር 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 መቃብሩ ሲታይ አሁን ባዶ ነው ስንት ጀግና ይተናል በዚች ምድር ላይ በዚች ዓለም ላይ ስማቸው ሲነሳ በያደባባይ የገደለ ብቻ ለምን ይወደሳል ለምን ይወደሳል በሞት ያሸነፈው ኢየሱስ ይበልጣል ኢየሱስ ይበልጣል እንደገና ደግሞ እንደገና አንሳኝ አክብረኝ እድል ሰጠኝና ደግሞ እንደገና በጠላቶች ፊት እንዴት ሞገስ ጨመረን ቅባ ጨመረን አይቀጥልም ሲሉ ክብር ጨመረን እሺ ወደ አርቱ ማንን ይዘሽ ትገበያለሽ ነው ያልኩሽ እ ኢየሱስን ስሜ አንቺ ከዛሬ ጀምሮ ማለት ነው ከኛ ጋር ነው መታገለግየው አሜን እኛ መንፈሳዊ ነገር እንጠቀጠቀብሻለ አንቺ ደግሞ ያንን ይዘሽ ትሄጃለሽ አሜን በሚገርምና በሚደንቅ አይነት ሁኔታ እግዚአብሔር አምላክ አንቺን ከፍ ሲያደርግሽ ነው ያየሁት አሜን ለምን የማይሆን ከበባ ከዙሪያሽ ላይ ሲበተን ነው ያየሁት አሜን አሁን የማይሆን ከበባ ሳይሆን የሚሆን ከበባ ነው አንቺን የሚከብሽ አሜን ከዚህ ቀን ጀምሮ በሚገርምና በሚደንቅ አይነት ሁኔታ እግዚአብሔር ሞገሱን ባንቺ ላይ ያስቀምጣል ተፈላጊነትሽ ተወዳጅነትሽ ተሰሚነትሽ እጅግ በጣም እየጨመረ ይመጣል ብዙ ሰዎች ግራ እስኪገባቸው ድረስ አሜን አነጋጋሪ ሴት ሆነሽ ተነሻለሽ አሜን አሜን ያገሩስ ብቻም ሳይሆን ያንድ ሀገር አይደል የዓለም ሁሉ በሮች ላንቺ ይከፈቱልሻል አሜን ታያለሽ አሜን ይሄንን እግዚአብሔር ያደርግልሻል አሜን ማዘር ደሳሎት አዎ ያርግላት ይምላላት ኢየሱስ አሜን እጆቻችሁን ዘር አንድ እሷ ብቻ ናት ያለችሽ ሶስት ወንዶች አሉ ሴት እሷ ብቻ ናት አዎ እሷ ብቻ ናት ጌታ ዘመናቸውን ይባርክ አሜን እጃችሁን ዘርጉና ሆነልሽ በሏት እሺ አሜን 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 ሚገርም ነው ጌታ ኢየሱስ ይባል የኔ እናት እየሰሙኝ ነው አንቺ ከልጆችሽ ጋር ማለት ነው እንደ እናትና እንደ ልጅ ሳትሆኚ እንደ ጓደኛ ነሽ አዎ አዎ ጌታ ይባርክሽ አሜን አሜን አሁን እጸልይልሻለሁ ላንቺ ጤና ረጅም እድሜ ይሰጥሻል አሜን አንቺን ደግሞ ከዛሬ ቀን ጀምሮ የእግዚአብሔር እጅ ከፍ ያደርግሻል አሜን እስቲ ከፍላለሁ በይ እስቲ ከፍላለሁ ማአት የአርት ነገሮች ማአት ድርሰቶች ጽፈሽ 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 ተከማይቶ ነው ማየው እ ለጌታ ለልታና ጭብጨባ ክብር ይሁንልን ክብሩ ብሶበታል ብሶበታል ይማስ ብሶበታል ብሶበታል ክብሩ ብሶበታል ብሶበታል ይማስ ብሶበታል ብሶበታል ከትላንቱ ዛሬ መንፈሱ ነቶኛል መገኘቱ ይታወቀኛል ከትላንቱ ዛሬ ቅባቱ ነቶኛል ህልውናው ይታወቅ እንደገና ደግሞ እንደገና አንሳኝ አክብርኝ በከሳሾች ፊት ሞገስ ጨምርና ቅባ ጨምርና አይቀጥልም ስሉ ሞገስ ጨምርና አንሳኝ አክብርኝ ዓለምን ለመኘ ሰው አድርገኝ ሲያሻትታ ዘበኝ ምልኩልትና ቀኝ ሲያሻትታ ዘበኝ ምልኩልትና ቀኝ ከየት እንደመጣው ማውቀው አንነኝ ምን ይሉኛል ብዬ ለክብሬ ሳልሳሳ ለራሴ ሳ እሺ እና መዓት ነገሮች ተጽፈው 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 ተከማይተው ነው ማየው ቤት የሚሉሽን ነገር ልንገርሽ እንደው ያንቺና ያንቺ ወረቀቶች መቼ ነው የሚያልቁት ነው የሚሉት አንዳንዴ እንደውም ስጽፍሜ ጀመረ ደሞ ታትለቀልቃሌ ስራ ላትለቀልቃሌ ልክ ነው ማሚ አዎ ስራ ላዛት ስፈልጊው ደብተሯን ይዘው ወጣል ጨለማውስ ቁጭ ብላ ትጽፋለች ትጽፋለች ይሁንኝ ማአት ተጽፈ ይሁንሽ አሁን እስከ ዛሬ ድረስ ዝም ብሎ ጽፎ ነው የተቀመጡት አሁን ጊዜሽ ደርሷል አሜን አሁን ሰዓትሽ ደርሷል አሜን
እነዛ የጻፍሻቸው ነገሮች ለምድር ሁሉ ተፈላጊ የሚሆንበት ጊዜው ደርሷል። እስቲ አንድ ሰው ጮሆ ጊዜው ደርሷል ይበል። እስቲ ጊዜው ደርሷል፣ ሰዓቱ ደርሷል በል። እስቲ ሰዓቱ ደርሷል። ደግሞ ማአት መጻፍቶች ተገማይተው አያለሁ። አሜን። መጻፍት እየሰማሽ ነው? መጸለ የተለያየ አይነት መጻፍት ከመጻፍ ቅዱስ ውጪ ከመንፈሳዊ መጻፍ ውጪ አለ። አሜን። ኢየሱስ ይችላል። ኦኬ፣ ባጭር ቃል አንሷት ማሚ። አሁን የእግዚአብሔር እጅ አንቺን ከዚህ ቀን ጀምሮ ከፍ ያደርግሻል። የእግዚአብሔር ሞገስ፣ የእግዚአብሔር ጥበብ፣ የእግዚአብሔር ዕውቀት ባንቺ ላይ ይመጣል። አሜን። በአርትም ኢየሱስ ክርስቶስን ማስተዋወቅ ይቻላል። አሜን። ጌታ ኢየሱስ። እግዚአብሔር ሆይ ሙሉ የሆነ ጤና፣ ሙሉ የሆነ ፈውስ፣ ረጅም እድሜ ለእናቴ ይሰጣት። አሜን። በኢየሱስ ክርስቶስ ተባረኩ። ቁጭ በሉ። ሻሎም ሻሎም፣ ሃሌሉያ። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ በዓለም ዙሪያ ያላችሁ በሙሉ፣ ውድ ኢትዮጵያውያንና ኤርትራውያን በሙሉ በእያላችሁበት ስፍራ የእግዚአብሔር ጸጋና ሰላም በረከት ይብዛላችሁ። እኔ ወንድማችሁ ሐዋርያ ዲዲያ ጳውሎስ ነኝ። ዛሬ በፊታችሁ የቀረብኩት የመንፈስ ቅዱስ ኃይል የክርስቶስ ቤተክርስቲያን እያስገነባች ያለችውን ግዙፍና ታሪካዊ ትልቅ የሆነውን አዳራሽ ምን ላይ እንደደረሰ ላስጎበኛችሁ ነው። በነገራችን ላይ ይሄ አዳራሽ ከጀመረን በኋላ ለአምስት ወር ያክል ማለት ተከታታይ ባይሆንም በተለያዩ አይነት ጊዜያቶች አንድ ላይ ለአምስት ወር ያክል ግንባታውን አላካሄድንም። ግን በአምስት ወር ውስጥ ባካሄድነው ግንባታ ውስጥ የደረስንበትን ነገር ላሳያችሁ ነው ዛሬ ከፊቴ የቀረብኩት ማለት ነው። ተከተሉኝ። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። እንግዲህ ይህን እዚህ ጋር ያው የምትመለከቱት ይሄ ግዙፍና ትልቅ አዳራሽ የኔ መንፈሳዊ ልጄ የሆነው ሐዋርያው እስራኤል ዳንሳ በስጦታ የሰጠኝን ይህንን ቦታ እኔ ደግሞ ስጦታ አድርጌ ለቤተ ክርስቲያን በመስጠት ከትውልድ ትውልድ የሚሸጋገር ታሪካዊ ስራ፣ የእግዚአብሔር ስራ እንዲሰራበት፣ ነፍሳት እንዲድኑበት፣ የጌታ ኃይልና ክብር እንዲገለጥበት፣ ሰዎች የሚቀቡበት፣ ሰዎች ነፃ የሚወጡበት፣ የሚፈወሱበት፣ የእግዚአብሔርን ኃይልና ክብር የምናይበት ስፍራ እንዲሆን ለትውልድ እንዲሆን በስጦታ መልክ በመስጠት እንግዲህ ይህንን የምትመለከቱትን ስራ ማለት ነው። በዓለም ዙሪያ ያላችሁ በብዙም ሆነ በጥቂት የዘራችኋት ያቺ ዘር ምን ላይ እንደዋለች ላስጎበኛችሁና ላሳያችሁ። እንግዲህ ከእግዚአብሔር ጋርና ከእናንተ ጋር የቀረውን ስራ ደግሞ በቅርብ ጊዜ እንደምናጠናቀቅ ደግሞ በዚሁ እያበሰርኩ እያወጅኩ አሁን የደረሰበትን ሁኔታ አስጎበኛችኋለሁ ማለት ነው። ከእኔ ጋር መጎብኘት ጀምሩ። ክብር ለኢየሱስ ይሁን። ሃሌሉያ። የምንመለከተው በሙሉ ቤዝመንት ነው ማለት ነው። ይሄ ቤዝመንት ነው የሚሆነው። እዚህ ላይ ስላቭ ከላይ ይደረግበታል። እዚህ ቤዝመንቱ ላይ የምናደርግበት ምንድን ነው? የቤተ ክርስቲያኒቱ ቢሮዎች ይሆናሉ ማለት ነው። በቤተ ክርስቲያኒቱ ውስጥ ልዩ ልዩ ቢሮዎች አሉ። የኔን ቢሮ ጨምሮ የፓስተሮች፣ የወንጌላውያን፣ የነቢያት ቢሮ፣ የአስተዳደር ቢሮ፣ የፋይናንስ ክፍል ቢሮ፣ የልዩ ልዩ የአገልግሎት ዘርፎች ቢሮ የሚሆን ይሆናል ማለት ነው። ግማሹ እንደዛ ነው የሚሆነው። ግማሹ ደግሞ የህፃናቶች የመማሪያ ክፍል፣ ወላጆች በዋናውና በትልቁ ጉባኤ እንዳይረበሹ ማለት ነው። ለህፃናት እዚህ ጋር ምቹና ጥሩ በሆነ መልኩ የምናዘጋጅላቸው ይሆናል ማለት ነው። ክብር ለእግዚአብሔር ይሁን። ይሄ እንግዲህ የምትመለከቱት በጣም ግዙፍ ነው። እጅግ በጣም ትልቅ የሆነ ቤዝመንት ነው ማለት ነው። ከዛ አንስቶ እስከዚህ ድረስ በአጠቃላይ ያለው በቤዝመንቱ ስር የሚሆን ነው ማለት ነው። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። ይህንን ይመስላል እንግዲህ እስከዛ ድረስ በቤዝመንት ውስጥ ያለ ነገር። ቅድም እንዳልኳችሁ ቢሮዎች፣ የህፃናት ልዩ ልዩ ፕሮግራሞች የምናደርግበት ቤዝመንት ነው ማለት ነው። ያው ከዚህ ላይ ስላቭ እናደርጋለን ከላይ። እንደገና ዙሪያውን በአዳራሹ ዙሪያ ወደ 100 ክፍል የሚሆኑ ሰርቪሶች ከላይ ይኖራሉ ማለት ነው።
እዚም ላይ ከላይ እስላፍ ከተደረገ በኋላ ይሄን በአዳራሽ ውስጥ የሚገባ ነው ማለት ነው። በአጠቃላይ እንግዲህ አዳራሻችን ከ15000 በላይ ህዝብ የሚይዝ ትልቅና ግዙፍ ታሪካዊ የሆነ አዳራሽ ነው የሚሆነው ማለት ነው። ክብር ለኢየሱስ ይሁን። ወደሚቀጥለው ስፍራ ደግሞ ላሳያችሁ። እንግዲህ ቤዝመንቱ ይሄንን ይመስላል እንዳያችሁት ማለት ነው። ወደሚቀጥለው ደግሞ እንሂድ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። እንግዲህ ያው ከዚህ ከቤዝመንቱ ወተን ደግሞ ወደዛኛው ወደ ላይ ደግሞ ከፍ እንላለን። ያ ደግሞ አንድ G+1 ወደ ላይ የወጣው ማለት ነው ግንባታው። ወደ አዳራሹ ወደ ዋንኛው ክፍል ደግሞ ላሳያችሁ ማለት ነው። ክብር ለኢየሱስ ይሁን። እንግዲህ ይሄንን መስላል እጅግ በጣም ግዙፍና ትልቅ አዳራሹ ብቻ የተቀመጠው ወደ 3000 ካሬ በሚሆን ያክል ላይ ነው አዳራሹ የተቀመጠው ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። እጅግ በጣም ግዙፍና ትልቅ የሆነ አዳራሽ ነው እንደምትመለከቱ። እግዚአብሔር ይረዳ። በዚህ በአምስት ወር ጊዜያቶች ውስጥ የደረስንበት ይሄንን ይመስላል ማለት ነው። እንግዲህ ይሄ የምትመለከቱት በሙሉ የአዳራሹ ክፍል ነው የሚሆነው ማለት ነው። ይሄው እንደምታዩት ይሄ በአጠቃላይ ከዚህ ላይ አንድ ፎቅ አለ፣ ሁለት በዚህኛው በመደዳ ዙር ያሉት በአጠቃላይ ዙሪያውን ያሉት G+2 ነው የሚሆኑት በአዳራሹ ዙሪያ ማለት ነው። ይሄም እንዳለ አሁን በሙሉ እስላቭ የሚለብስ ይሆናል ማለት ነው። ይሄም በአጠቃላይ እስከ ጫፍ እስከ ጥግ ድረስ ማለት ነው እስላቭ የሚለብስ ይሆናል ማለት ነው። ከዚህኛው አንስቶ እስከ መጨረሻ እዛ እስከምናየው ጥግ ድረስ እስላቭ ይለብሳል ማለት ነው። ይሄኛውም እንደምንመለከተው ቤዝመንቱን ይዞ እስከ ጫፍ እስከ ጥግ ድረስ ቤዝመንቱ እስላቭ ከለበሰ በኋላ ይሄኛውም የአዳራሹ ክፍል ነው የሚሆነው ማለት ነው። ተመልከቱ እንግዲህ ይሄን ላሳያችሁ። ይሄ ሁሉ በተለይ በዚህ አቅጣጫ እዚህ ኤሪያ ላይ በተሰራው ትልቅ ስራ እንዳልኳችሁ ይሄ አንድ G+1 ነው ወደ ላይ ገንብተን የወጣ ነው። ይሄ ሙሉ ተሞልቶ ኦልሬዲ አልቋል ማለት ነው። በተለይ በዚህኛው ስራ ላይ ማመስገን የምፈልገው ክፍል ቢኖር የሳውዝ አፍሪካ ቅዱሳንን ነው። እነሱ በዘሩት ዘር ነው እዚህ ጋር የምትመለከቷቸው ከፍተኛ የሆኑ ስራዎች የተሰሩት ማለት ነው። በጥቂቱ እንግዲህ በሳውዝ አፍሪካ የምትኖሩ ቅዱሳን የዘራችሁ ዘር ይኸው እዚህ ቁም ነገር ላይ ውሏል ማለት ነው። እና በተለይ ያው በሳውዝ አፍሪካ ስል በአጠቃላይ የሳውዝ አፍሪካ ነዋሪዎች ሳይሆን በጆሃንስበርግ ያሉ ቅዱሳን የዘሩት የተወሰነ ዘር አለ። ያው ዘራችሁ መጥቶ እዚህ ጋር ቁም ነገር ላይ ውሎላችኋል ማለት ነው። እንደገና ደግሞ በሃክኑክ ያላችሁ ቅዱሳን የዘራችሁ ዘር ይኸው እዚህ ቁም ነገር ላይ ውሏል። እንደገና በቭራይድ ያላችሁ ቅዱሳን የዘራችሁት ዘር እዚህ ቁም ነገር ላይ ውሏል እንደምትመለከቱት ማለት ነው። ይሄ አካባቢ በተለይ ከዛ ከሳውዝ አፍሪካ ከመጣው በኋላ የተሰሩ ስራዎች ናቸው እዚህ ጋር የምንመለከታቸው ስራዎች በአጠቃላይ ማለት ነው። እንደገና ደግሞ በባምብሪጅ ያላችሁ ቅዱሳን እንግዲህ የዘራችሁ ጥቂት ያቺ ዘር መታ እዚህ ጋር ትልቅ ስራ ተሰርቷል ማለት ነው። እዚህ ጋር የምታዩት የግዙፍ ስራ በሙሉ እናንተ የዘራችሁት ያ ጥቂት ዘር ነው መቶ እዚህ ጋር ያረፈው ማለት ነው። እንደገና በዓለም ዙሪያ ሁሉ ጥቂት ብዙ ሳትሉ የላካችሁት ያ የዘራችሁት ዘር ይኸው እንደምትመለከቱት ትልቁም ነገር ላይ ውሏል ማለት ነው። ይኸው ይሄን እንደምትመለከቱት በአጠቃላይ ማለት ነው። ይሄ በሙሉ የአዳራሹ ክፍል ነው ማለት ነው። የአዳራሹ ክፍል ነው። ከላይ ደግሞ ያው ግንባታው ይቀጥላል ማለት ነው። ይሄኛው ስላቡ ቀጥታ ይሄ ሙሉ በሙሉ ቤዝመንቱን በአጠቃላይ እንደዚህ የሚሸፍን ነው የሚሆነው ማለት ነው። በአጠቃላይ ይሄ በሙሉ የአዳራሹ ክፍል ነው የሚሆነው ማለት ነው። እዚህ ጋም ሰው ይቀመጣል፣ በዚህኛውም ላይ ሰው ይቀመጣል፣ በዛኛውም ሰው ይቀመጣል። ያም ሙሉ ሰዎች የሚቀመጡ ይሆናሉ እስከ ጫፍ እስከ ጥግ ድረስ ማለት ነው። በዚህኛውም ዙር በዛኛው ሰዎች የሚቀመጡበት ይሆናል ማለት ነው። ይሄ ከፊት ለፊት ያው የምታዩት አዳራሽ ለጊዜው አንዳንድ የጸሎትና የወጣቶች ፕሮግራም የሚካሄድበት ነው። የሚፈርስ ነው ይሄኛው አዳራሽ ማለት ነው። ፊት ለፊት ላይ ነው መድረኩ የሚሆነው። ይህንን ይመስላል ማለት ነው። እንግዲህ አሁን ደግሞ ወደ ላይ ወጥተን ሌላ የተሰራውን ስራ ላሳያችሁ ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ይኸው እንደምትመለከቱት በጣም ረጅም ከዛ ጫፍ ወደዚህኛው ጫፍ እጅግ በጣም ረጅም የሆነ ጉዞ ነው። እየተራመድኩ ላሳያችሁ ምን ያክል ጉዞ
ሰፊ እንደሆነ ማለት ነው። እንግዲህ ተመልከቱት ከዚህኛው ጫፍ ራሱ እዛኛው ጫፍ እጅግ በጣም ሩቅ ነው፣ በጣም ሰፊ ነው። ከዚህኛው ጫፍ ወደዛኛው ጫፍ እጅግ በጣም ሰፊ ነው። ስለዚህ 15000 በወንበር ነው የሚይዘው። ከ15000 በላይ የሆነም ህዝብ ነው የሚይዘው ማለት ነው። ክብር ለጌታ ለኢየሱስ ይሁን። አሁን ደግሞ ወደ ላይ ወጥተን የተሰራውን ሌላኛውን ስራ እናስጎብኛችሁ ማለት ነው። ክብር ለኢየሱስ ይሁን። እንግዲህ አሁን ደግሞ ከላይ ያለውን እንመለከታለን ማለት ነው። ጌታ ስሙ ይባረክ። ይሄንን ይመስላል የደረስንበት። ይሄ እንደምንመለከተው እንግዲህ ከዚህ ከጫፍ ጀምሮ ላሳያችሁ። እሺ፣ ክብር ለአምላካችን ለእግዚአብሔር ይሁን። ይሄ ደግሞ የምንመለከተው G+2 ወደ ላይ የሚወጣው ህንፃ ነው ማለት ነው። በዚህኛው ከስር ያለው ለቤተ ክርስቲያናችን ከስር ላለው ዙሪያ ከላይም ለሚሆነው አንዳንድ የቢዝነስ ስራዎች የሚሰሩ ይሆናል። ገቢው ደግሞ ለቤተ ክርስቲያን ይሆናል ማለት ነው። ይሄ G+2 ነው የሚሆነው። በዚህኛው ደግሞ እንደምትመለከቱት ከዚህ ጫፍ አንስቶ እስከዛኛው ጫፍ ድረስ የአዳራሹ ስር ነው የሚገባው ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ተመልከቱ እንግዲህ ይህን ያክል ግዙፍ የሆነ ስራ እየተሰራ ነው እና እንደምትመለከቱት እጅግ በጣም ትልቅና ትልቅ የሆነ አዳራሽ ነው። ለእግዚአብሔር የሚሳነው ነገር የለም። እግዚአብሔርን በመታመን ነው የጀመርነው። እንግዲህ በዓለም ዙሪያ ያላችሁ ቅዱሳኖች ሁሉ በዚህ ግዙፍና ታሪካዊ በሆነው ህንፃ ላይ የምትችሉትን ሁሉ ጥቂት ብዙ ሳትሉ ፓርቲሲፔት እንድታደርጉ፣ በሐሳብ ከጎናችን እንድትቆሙ፣ በተለይ ደግሞ እናቶች፣ በዓለም ዙሪያ ያላችሁ እናቶች በሙሉ እግዚአብሔር እናንተን ጸሎት እንደሚሰማ አምናለሁ። እናቶቼ በዓለም ዙሪያ ያላችሁ በጣም የምወዳችሁና የማከብራችሁ ኤርትራውያንና ኢትዮጵያውያን ጸልዩልኝ። የምትችሉ ሁሉ ጥቂት ትንሽ ትልቅ ሳትሉ ስክሪኑ ላይ በምታዩት አካውንት አስገቡ። በዌስተርን ዩኒየንም በልዩ ልዩ አይነት አቅጣጫ ካስገባችሁ በኋላ እንዳስገባችሁ ምልክት ይሆን ዘንድ ደውላችሁ አሳውቁን ማለት ነው። ከላካችሁ በኋላ የጸሎት ቡድን አለ። ጠንካራ የሆነ ጸሎት ለእናንተ እኔም ከኔ ጋር አብረው የሚያገለግሉ አገልጋዮች እጅግ ቤተ ክርስቲያናችን የተደረጃጀና የተጠነካከረ እጅግ በጣም በርካታ በአንድ አጥቢያ ላይ ከ500 በላይ የሆኑ አገልጋዮች ያሉበት ቤተ ክርስቲያን ነው። በሁሉ አቅጣጫ እግዚአብሔር ያደረጃጀን ቤተ ክርስቲያን ነው ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ተመልከቱ እንግዲህ ይህንን ይመስላል። ይሄኛው በዚህ የተመለከት ነው አንደኛዋን ዘርፍ ብቻ ነው እስከዚህ እስከ ጫፍ ያለው። አሁን ደግሞ የሚቀጥለውን ደግሞ ሌላኛውን ራውንድ በዚህ በኩል አሳያቸዋለሁ ማለት ነው። ክብር ለኢየሱስ ይሁን። ያው እንደምትመለከቱ ስራው እጅግ በጣም ግዙፍና ትልቅ የሆነ ስራ ነው ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ከዚህ ጫፍ እስከዛ ጫፍ፣ እንደገና ደግሞ ከዛኛው ጫፍ እስከዛኛው ጫፍ፣ ከዛኛው ጫፍ ደግሞ እስከዛኛው ጫፍ፣ አሁን ደግሞ ከዚህኛው ጫፍ ደግሞ ወደዚህኛው ጫፍ አሳያቸዋለሁ። የሚገርማችሁ ቦታው ራሱ ያለው በጣም ወሳኝና ወሳኝ ስትራቴጂክ በሆነ ቦታ ላይ ነው። እግዚአብሔር ይህንን መሬት አሳልፎ የሰጠን በዚሁ አጋጣሚ ልጄን ሐዋርያው እስራኤል ዳንሳር ባለቤቱን ፈጽሞ እግዚአብሔር አምላክ አብዝቶ ይባርካችሁ ማለት እፈልጋለሁ። ምክንያቱም ለቤተ ክርስቲያናችን ትልቅ ቁም ነገር ነው እያደረገልን ማለት ነው። እኔም እንግዲህ ለትውልድ እንዲሆን ነው ይህን ቦታ የሰጠሁት ማለት ነው። ደስ ብሎኛል እጅግ በጣም። ክብር ለኢየሱስ ይሁን። እንግዲህ እየዘራችሁት ያለችው ጥቂት ዘር ያው እንደዚህ አይነት ቁም ነገር ላይ መጣ። በጣም ከስር ብዙ ስራ ሰርተናል። ከስር ደግሞ አሳያቸዋለሁ። ብዙ ሰርቪሶች ከስር ተሰርተው ነው ያሉት። አሁን ከላይ ያለውን ብቻ ነው የተመለከትነው። ከስርም ደግሞ ብዙ ስራዎች ተሰርተዋል ማለት ነው። በቅርብ ጊዜ ደግሞ ሌላ ስራ ሰርተን እናሳያቸዋለን። ይሄ ሁሉ እንግዲህ እስላፍ ይሞላል። እስላፍ ሲሞላ እንደምታዩት ይሄ በጣም ረጅም ነው። ወደ 3000 ምናምን ካሬ ላይ ብቻ ነው አዳራሹ አረፈው። ስለዚህ እዚህ ላይ ብዙ ብረቶች፣ አሸዋዎች፣ ጠጠሮች ያስፈልጋሉ ማለት ነው። ስለዚህ ቀላል ገንዘብ አይደለም እያወጣን ያለ ነው። በቋሚነት እንኳን ለቀን ሰራተኛ እንኳን በሳምንት የምንከፍለው ገንዘብ በመቶ ሺዎች ነው። ስለዚህ አሁን በሚሊየንስ ገንዘብ ያስፈልገናል ማለት ነው። እንግዲህ ያው አንድ አባባል አለ፣ 50 ሎሚ ለአንድ ሰው ሸክም ነው ለአምሳ ሰው ግን ጌጡ ነው፣ ብርቅ ነው ማለት ነው። ስለዚህ ተባብረን ተጋግዘን ማለት ነው የእግዚአብሔርን ስራ እንሰራለን። በአማረና በተዋበ ትልቅ አዳራሽ ውስጥ እግዚአብሔርን እናመልከዋለን፣ እናገለግለዋለን። ይህን የቀረውን ስፍራ ደግሞ ላሳያችሁ፣ ተከተሉኝ። ክብር ለአምላካችን ለእግዚአብሔር ይሁን።
እንግዲህ ይሄንን ይመስላል። እሺ እንግዲህ ይሄንን ይመስላል ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። እንደምትመለከቱት ይሄ ሁሉ የተሰራው ስራ የአምስት ወር ስራ ነው። እንዳልኳችሁ ለአምስት ወር ያከለ ጊዜ ስራውን ከጀመረን በኋላ በተለያዩ አይነት ምክንያቶች ስራውን አላካሄድንም። አሁን ያያችሁት ውጤት በሙሉ ይሄኛው ደግሞ ሌላኛው መውረጃ ነው። ከዛ ጫፍ አንስቶ እስከዛኛው ጫፍ ድረስ በሙሉ ከስር ከስር ሰርቪሶች አሉ ማለት ነው። ይሄ በሙሉ ስላቭ የሚሞላ ነው የሚሆነው ማለት ነው። እንግዲህ ይሄንን ይመስላል። በአምስት ወር ውስጥ ይሄ እግዚአብሔር ካረዳን በስተቀር ቀላል ስራ አይደለም የተሰራው ስራ ማለት ነው። ይሄኛው አዳራሽ ሲፈርስና ይሄኛው አዳራሽ ሲነሳ እጅግ በጣም የሚያምር ውበት ያለው ስራ ነው ማለት ነው የሚሆነው። ስለዚህ በጣም ምንወዳችሁ የምናከብራችሁ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች በአለም ዙሪያ ያላችሁ ሁሉ በምትችሉት አቀማችሁ ሁሉ ትንሽ ትልቅ ሳትሉ አሁኑኑ በእግዚአብሔር ስራ ላይ ዘርዝሩ። እግዚአብሔር እንደ ባለ ጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። የማትከስሩት ታላቅን ስራ ነው የምሰሩት ማለት ነው። ይሄም ያው እስከ ጫፍ ድረስ ግንባታው ይገነባል ማለት ነው። በጣም የሚገርም አይነት ስራ ነው። እዚህ ጋር ያው ሽንት ቤት ይሄ ትልቅ ስፍራ ክፍት ያደረግነው እዚህ ጋር ጉድጓድ ይቆፈራል ማለት ነው። ለሰርቪሱም ለሚጠቀሙ ሰዎች፣ አዳራሽም ለሚጠቀሙ ሰዎች እጅግ በጣም ዘመናዊ የሆነ የመጸዳጃ ሽንት ቤቶች እዚህ ጋር እንሰራለን ማለት ነው። ፍሳሹ የሚወገድበት ትልቅ የሆነ ጉድጓድ እዚህ ስፍራ ላይ ይቆፈራል ማለት ነው። ከዛ በላዩ ላይ ደግሞ ህንፃ ይገነባል ማለት ነው። ያው እንደምትመለከቱት መሬቱ ያለው በዚህኛው መንገድ አለ፣ በዚህኛው በጀርባ መንገድ አለ፣ በፊት ለፊትም መንገድ አለ፣ በዛኛውም በኩል መንገድ አለ። በጣም እግዚአብሔር ወሳኝና ወሳኝ የሆነ ስፍራ ነው የሰጠን። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ይሄን የምትመለከቱት ይሄ ሁሉ ግዙፍና ትልቅ የሆነ ስራ በአምስት ወር ጊዜ ውስጥ የተሰራ ስራ ነው። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ በዚህ ስራ ላይ የፕሮቴስታንት እምነት ተከታዮች ብቻም ሳይሆኑ ኦርቶዶክሶች፣ ሙስሊሞች በሚችሉት አቅማቸው የተሳተፉበት ትልቅ ፕሮጀክት ነው ማለት ነው። ያው እግዚአብሔር ካረዳን በስተቀር በአምስት ወር ጊዜ ውስጥ ይሄን ያክል ግዙፍና ትልቅ ስራ መስራት በጣም ይከብዳል፣ ግን በእግዚአብሔር ኃይል ይቻላል ማለት ነው። ይሄኛው ደግሞ የምትመለከቱት በውስጥ የተሰሩ ስራዎች ናቸው ማለት ነው። በጣም ያው እንደምትመለከቱት በጣም ግዙፍ ረጅም የሆነ ትልቅ የሆነ ስራ ነው የተሰራው። እንግዲህ በዓለም ዙሪያ ያላችሁ በእውነት የፕሮቴስታንት እምነት ብቻም ሳይሆን የኦርቶዶክስ እምነት ተከታዮች፣ የእስልምና እምነት ተከታዮች፣ የልዩ ልዩ ቤተ እምነት ሰዎች ናቸው በጥቂትም በብዙም በዚህ ነገር ላይ ተሳትፎ እያደረጉ ያሉት። አሁንም እስከ መጨረሻው ተሳትፏችሁ እንዲቀጥል በእግዚአብሔር ፍቅር አሳስባችኋለሁ። ይኸው በዚህ ውስጥ እንደምትመለከቱት እነዚህ ሁሉ ሰርቪሶች ናቸው። እሺ ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ይህንን ይመስላል በአምስት ወር ውስጥ የተሰራው ስራ ማለት ነው። በአረብ ሀገራት፣ በአፍሪካ ሀገራት፣ በአውሮፓ፣ በአሜሪካ፣ በካናዳ፣ በአውስትራሊያ፣ በኤዥያ፣ በኤርትራም፣ በኢትዮጵያም በልዩ ልዩ አይነት አለማት ያላችሁ ቅዱሳኖች በሙሉ እንግዲህ ይህንን ግዙፍና ሰፊ የሆነውን የእግዚአብሔርን ስራ ከኛ ጋር አብራችሁ እንድትሰሩ በእግዚአብሔር ስም በእግዚአብሔር ፍቅር አሳስባችኋለሁ። ስክሪኑ ላይ በምታዩት የባንክ አካውንት ቁጥር በማስገባት የምችሉትን ሁሉ ዘር እንድዘሩ በእግዚአብሔር ፍቅር አሳስባችኋለሁ። እሱ ብቻ አይደለም፣ እንዳልኳችሁ በዌስተር ዩኒየን፣ በዳብሽን፣ በመኒግራም በልዩ ልዩ አይነት አቅጣጫ የምታስገቡ ሰዎች ካስገባችሁ በኋላ ደውላችሁ ንገሩን። ያስገባችሁበትን ደግሞ ሪሲት በቫይበር እና እንደገና በዋትሳፕ ስክሪኑ ላይ ባለው ቁጥር ላይ እንድትልኩልን፣ ምክንያቱም ለታሪክ ቁጭ እናደርገዋለን፣ እንደግሞ እንጸልይበታለን ማለት ነው። አምላካችን እግዚአብሔር አብዝቶ ይባርካችሁ። በአጭር ጊዜ ውስጥ ደግሞ እንጨርስና በዚህ ግዙፍና ትልቅ በሆነ አዳራሽ አምላካችንን እግዚአብሔር እናመልካለን። በዚህ አዳራሽ ሚሊዮኖች ይድናሉ፣ ሚሊዮኖች ይፈወሳሉ፣ ሚሊዮኖች ነጻ ይወጣሉ፣ ሚሊዮኖች ተቀብተው ወደ ዓለም ሁሉ ዙሪያ ይሄዳሉ ማለት ነው። እንግዲህ እዛ ክፍት ያስቀረንበት ቦታ ደግሞ ወደፊት ትልቅና ግዙፍ የሆነ ትልቅ ሞል ለቤተ ክርስቲያናችን ለመስራት ብለን ነው። ያንን ክፍት ቦታ ወደ 1000 ምናምን ካሬ ነው፣ እሱ ላይ ሙሉ የምናስቀምጥ ይሆናል ማለት ነው። እዛ ጋር የምትመለከቱት ይሄ ትልቅ ግዙፍ ክፍት ቦታ ስራ የሚሰራበት ነው ማለት ነው። መጀመሪያ ግን ይሄንን አስቀድመን እንጨርሳለን ማለት ነው። ያስጀመረን እግዚአብሔር ነው። እሱ ያስጀመረን አምላክ ያስጨርሰናል። ክብር ሁሉ ለሰራዊት ጌታ ለእግዚአብሔር ይሁን። እጅግ በጣም ወዳቸዋለሁ፣ አከብራቸዋለሁ። ዘመናቸው የተባረከ ይሁን። ሻሎም።